ያገፉኝ አደረጋቸው ምሳቸው አቋቋማችን አያምርም። ኦኬ አረ ከኋላ ይዞር በይ ማርያም። ያ አይ ጋት ኢት ሂር ኢት ኢዝ ምን በደንብ አይወጣም ግን እንደውም የኛው ቡችላ ነገር ነው። ህፃን ጅብ ነው ይኸው እያየን ነው። ህፃን ጅብ እየታየ እዛ የተኛው ጅብ የት አለ? ይሄውና የተኛው ጅብ እዚህ ተኝቷል። እዚህ ጋ ልጆቹም አሉ። ልጆቹ ሀዋሪው ይላሉ። ከብቶቹ አብረው በጣም ነው የሚገርመው። ግን ከብቱም ጅቡም አንድ ላይ ነው ያለው። የት ጋር አንድ የተኛ ጅብ አይቼ ነበረ። ቆይ አይ አለ አንድ የተኛ። ቆይ ይቺ መንገድ ተከትያት ሲሄድ እዚህ ጋር ስመጣ የት ነው ያለሁት? ኖ እዚህ አይደለም። ኖ ኖ ኖ ይሄ ኦኬ ይሄ ነው ያ ይሁና ሌላ ጅብ እዚህ ጋር የት አለ? ሌላ ጅብ ይሁ ሌላ መንገድ ላይ አይ ይሁ ሌላ ተኝቷል። እኔ ሄጄ አመጣለሁ። ኬት ይወጥ አይደለም ይሄውና ሌላኛው ጅብ እየሄደ ነው። ዋና ፖይንቱ ይሄ ነው።